የእግዚአብሔር ሰላም ይብዛላችሁ። ጌታ ወገኖች እንዴት ናችሁ? ሰላም ናችሁ? ዛሬ የምናየው የእግዚአብሔር ሐሳብ ኢየሱስ ክርስቶስ ይመጣል የሚል ነው። መነሻችን ሐዋርያ ሥራ 1 ቁጥር 11 ነው። ከሚገርማችሁ ነገር እዚህ ቦታ ላይ ከኢየሱስ ክርስቶስ ጋር የነበሩ ሰዎች ኢየሱስን በሄደበት ጊዜ እላይ ላይ ያዩ በጣም በትልቅ ዋቲኮል ሕቦቅቦ አትናይ ትግርኛ ናንታይ ማትከንስ በትልቅ መደንገጥ እያዩት ነበር። እና አንድ መልአክ በድንገት አንድ ድምፅ ነገራቸው። ለምን ወደ ውስጥ ታይታላችሁ አላቸው። እንዲሁ እንደሄደ እንዲሁ ይመለሳል ነው ያላቸው። በጣም ከሚገርም ነገር ያለንበት ዘመን ሳየው እኔ ማለት ነው ያለንበት ዘመን ስመለከተው ዝም ብዬ አማኞች ረስት የሆኑ ይመስለኛል። ረስት ማለት ሪላክስ ያደረጉ ይመስለኛል። የኢየሱስ መምጫ ማያስቡ ይመስለኛል። ሁላቸው ባይልም ብዙዎቻቸው የተዘናጉ ሆኖ ይመስለኛል። የኢየሱስ መምጫ ግን ሮሜ 13 ቁጥር 11 ጌታ ከተቀበልንበት ጊዜ ጀምሮ ይቅርታ ወደ እኛ እየቀረበ የመጣበት ጊዜ ነው። እና አማኞች በዚህ ጊዜ ማድረግ የሚገባን ነገር ሶስት ነገር ነው። ይሄ በጣም ከህይወታችን ላይ የተያያዘ ነገር ነው። ቁጥር 1 ህይወታችን ማየት አለብን። ህይወታችን ማየት አለብን ማለት ጉድለታችን ማለት አይደለም። እንዴት ነው ያለ ነው በእግዚአብሔር አሰራር፣ እንዴት ነው ያለ ነው በእግዚአብሔር ሐሳብ። በጣም ይቅርታ፣ እግዚአብሔር የተባረከው። እንዴት ነው ያለ ነው ቲቶስ 2:11 የእግዚአብሔር ጸጋ ተገልጧል ማዳን አምጥቷል ባለ ካለ በኋላ ያ የእግዚአብሔር ጸጋ አለ ህይወታችንን ከኃጢአት ተከልክሎ ተወግዶ በጽድቅና ቅድስና እንድንራመድ ያደርገናል ይላል። አያችሁ። ስለዚህ የሚመጣበት ሉቃስ ማቴዎስ 27:24 ምዕራፍ 1 ሄደና ወደ ኢየሱስ ለኢየሱስ መምጣት ሲናገር ወደ ሌላ ከተማ ነገሩን አስረክቦ ካምፓኒ አስረክቦ ሄደ ለሁለት ሰዎች። አንደኛው ይመለሳል ስላለ አለ በጣም አትኮል ባሪያዎቹን እዛ ያሉ ሰራተኞችን እያስተናገደ እየመገበ ቆየ። አንደኛው ግን አያችሁ ገና ነው ስላለ እነሱ መደብደብ ጀመረ። አሁን ገና ነው የሚል መንፈስና መረዳት እንደ ፍላጎት እንድትሄድ ያደርጋል። ቀኑ ደርሰዋል የሚል ግን በጥንቃቄ እንድትመለስ ያደርጋል። ፎር ኤግዛምፕል በሆነ ጉዳይ ላይ የሆነ ቀን ቆጥራችኋል። ኤርፖርት ትሄዱናችሁ፣ መሸኛችሁ ቀን ይሆናል። የተለያየ ሀገር ሰዓት ደርሶ አትባል፣ በጣም ነው የምዘጋጁ። እንዲሁ ኢየሱስ ወደ እኛ የመጣበት ጊዜ በጣም ቅርብ ነው። ስለዚህ መጀመሪያ ህይወታችን በእግዚአብሔር ቃል፣ በጸሎት፣ በመንፈሳዊ ነገር ማሳደግ ይገባናል። ቁጥር ሁለት ማድረግ ያለብን በጌታ ሁነው በእግዚአብሔር ቤት ኑሮ የምናቃቸውም ማናቃቸውም በቅርብም በርቀትም ህይወታቸው እየደከመ ያለ መረዳታቸው እየደከመ ያለ እነሱዎች መርዳት ይገባናል። ይሁዳ 1:24-25 በቃ የተበላሸው ንብረታቸው እየረሳችሁ አይዞአችሁ ፍሪዎች አሉ መካከል የደነገጡ አሉ አይዞአችሁ በለዋቸው ነው። ይሁዳ 1:24-25 አይዞአችሁ በላቸው፣ አበረታቱ። ቴሌፎን ስትደውሉ፣ ኢሜይል ስትጽፉ፣ የሆነ ፌስቡክ የሆነ በኮት ስትነጋገሩ፣ እርስ በራሳችሁ የመበረታት ቃል ተናገሩ፣ አስነሷቸው ይላል። ሶስተኛ ላልዳኑ ሰዎች ወንጌል መንገር ይገባናል። መምጫው ቀርቧል፣ ወንጌል መንገር ይገባናል። አያችሁ፣ ወንጌል መንገር ይገባናል ላልዳኑ ሰዎች። ሳቁሉ ሲናገር እንደሱ ነው የሚለው አይደል? ማርቆስ ሲናገር 13 ካያችሁት በሙሉ በተለይ ደግሞ መጽሐፍ ቅዱስ ኤፌሶን 6:13 የራሳችን መንፈሳዊ ጫማ የሚለው ወንጌል ነው። ንገሩ መምጫው ቀርበዋልና፣ መለከት እየተነፋ ነው፣ ቅዱሳን ዋቲኮን መላእክት እየነፉ ነው፣ ኢየሱስ መምጫው ነው። ወንጌል መንገር ይገባናል። ሉቃስ 10 እንደሱ ነው። ቁጥር 20 ደግሞ ወንጌል መስበክ ይከ ወንጌል መስበክ ሶስት ነጻ ማውጣት የተጨረሰ ስራ መንገር እንችላለን። ሁለተኛ ጴጥሮስ 3:9 ብዙዎች እንደሚመስላቸው ኢየሱስ ክርስቶስ አለኛ ጴጥሮስ 3:9 ዘግይቶ አይደለም ብዙዎች እንዲመለሱ እየጠበቀ ነው የሚለው። ተባረኩ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።